የተባበሩት መንግስታት የጸጥታው ምክር ቤት ባልተለመደ ርዕሰ ጉዳይ ለመነጋገር ተሰባስቧል በድንበር ተሻጋሪ ወንዞች ላይ በርካታ ፕሮጀክቶች በተሰሩባት አለም ታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ እንደ ልዩ ነገር ርዕስ ሆኖ መቅረቡ ለቤቱ እንግዳ ነው ኢትዮጵያን በመወከል በጸጥታው ምክር ቤት ሀሳባቸውን ያቀረቡት የውሃ መስኖና ኢነርጂ ሚኒስትሩ ኢንጂነር ስለሺ በቀለ የህዳሴ ፕሮጀክቱ ጉዳይ ለምክር ቤቱ መቅረቡ በራሱ ተገቢ እንዳልሆነ አስረድተዋል በዚህ የጸጥታው ምክር ቤት የተገኘው የመጀመሪያው የውሃ ሚኒስትር ሳሎን አልቀርም ኢትዮጵያ በታላቁ የህዳሴ ግድብ ላይ በመወያየት የጸጥታው ምክር ቤት ጊዜውን ማባከን ይገባዋል ብላ አታምንም ባለፈው ዓመት የዚሁ የጸጥታው ምክር ቤት አባላት ሰኔ 22 ባደረጉት ስብሰባ ኢትዮጵያ ግብፅና ሱዳን ልዩነታቸውን በንግግር እንዲፈቱ በማበረታታት በአፍሪካ ህብረት መሪነት የሚደረገውን ድርድር እንደሚደግፉ አስታውቀው ነበር ኢትዮጵያ በቀና መንፈስና በቁርጠኝነት በድርድሩ የተሳተፈችው በአፍሪካ ህብረት በጋራ ተቀባይነት ያለው የድርድር ውጤት ላይ ለመድረስ ነበር ክቡር ፕሬዝደንት እየተወያየን ያለነው ስለ ኤሌክትሪክ ኃይል ማመንጫ ግድብ ፕሮጀክት ነው ይህ በአፍሪካም ሆነ በዓለም አዲስ ነገር አይደለም እየገነባን ያለ ነው ውሃ አጠራቅሞ ተርባይኖችን በመምታት የኤሌክትሪክ ኃይል የሚያመነጭ ነው ለማስታወስ ያክል የዕዳሴው ግድብ የሚይዘው ውሃ ግብፅ የሚገኘው የአስዋን ግድብ ከሚይዘው ውሃ በሁለት ሦስተኛ ያንሳል ልዩ የሚያደርገው የኤሌክትሪክ ኃይል ለማመንጨት 65 ሚሊየን የኢትዮጵያ ሕዝብ ተስፋ መሆኑ ነው በተጨማሪም ይህ አምስት ቢሊዮን ዶላር ግድብ የሚገነባው በራሳችን በኢትዮጵያውያን ደም በኢትዮጵያውያን እምባና በኢትዮጵያውያን ላብ መሆኑ ልዩ ያደርገዋል ግድቡ በትክክለኛ መንገድ በትክክለኛ ቦታ ለጋራ የአካባቢው ተጠቃሚነት እየተገነባ ነው ያለው አወር አንፎርነት ኢናብሊቲ ቱ ተላይ ዘና ሪቨር ሶፋር ስ ዲፕሊ ኢምቤድድ ኢን ዘ ሳይኮሎጂ ኦፍ አወር ፒፕል ቱ ፌመስ ኢትዮጵያንስ ፕሮቨርብ አንደርስኮርዚስ ፖይንት ጎዋን ብሻን ኬሰ ዳበቴ ቦታ ኦር የአባይን ልጅ ውሃ ጠማው እስካሁን የአባይን ወንዝ መጠቀም አለመቻላችን በሕዝባችን ስለ ንቦና ውስጥ ተቀርጿአል ሁለት የኢትዮጵያ ብህሎች ይህን ነጥብ ያሳዩናል የዋህ ውኃ ላይ ቆሞ ይጠማል ወይም የአባይን ልጅ ውሃ ጠማው ይህን የትውልድ ቁጭት ለመቀየር ከሀገራችን የውሃ ሀብት ሁለት ሦስተኛውን የሚይዘው የአባይ ወንዝ ነው ከዚህ የበለጠ የምንመለከተው የውሃ ሀብት ደግሞ የለንም በዚህ ከጎረቤቶቻችን ጋር በምንጋራ ወንዝ ላይ ታላቁን የዕዳሴ ግድብ በመገንባት የሕዝባችን ከጨለማ ወጥቶ ለመለወጥ ያለውን ተስፋ እውን ለማድረግ ነው ግድቡ የኢትዮጵያን አርሶ አደሮች አርብቶ አደሮች የቀን ሠራተኞች ተማሪዎች ነጋዴዎችና ዲያስፖራዎችን በአስቸጋሪ ሁኔታ ውስጥ እየኖሩ ያሳረፉት አሻራቸው ነው ከግብፅና ከሱዳን ጋር በሰላምና በጋራ ተጠቃሚነት ተባብሮ ለመኖር ሁለንተናዊ ፍላጎት አለን የህዳሴ ግድብ ይህን የጋራ ተጠቃሚነት እውን ለማድረግና የደህንነትና የብልጽግና መሮዎችን እውን የሚያደርግ ነው ስለዚህም ነው ግድቡ ቀጠናዊ ትስስርን ከሚፈጥሩ የአፍሪካ የመሠረት ልማት ፕሮጀክቶች አንዱ የሚሆነው የሰው ዘር መገኛ የሆነችው አፍሪካ ብዙ ወጣቶችን በመያዝ ቀዳሚ ናት ሀገር የኢትዮጵያ ሰባ በመቶ የሚሆነው ህዝቦቿ ደግሞ ዕድሜያቸው ከ30 ዓመት በታች ነው ከመቶ ሺህ በላይ ተመራቂዎች ከከፍተኛ ትምህርት ተቋማት በየአመቱ ይመረቃሉ ይህ ብቻ አይደለም 30 ሚሊዮን ኢትዮጵያውያን ዛሬ በትምህርት ገበታ ላይ ናቸው የዚህን አዳጊ ፍላጎት ያለውን ህዝብ ፍላጎት ማሟላት ደግሞ የግድ አስፈላጊ ጉዳይ ነው ወደ አውሮፓ ለመግባት ሲሉ በሰሃራ በረሃ የሚጠፋው የኢትዮጵያውያን ህይወት በመካከለኛው ምስራቅ ለቤተሰቦቻቸው ሲሉ ወጣትነታቸውን የሚገብሩ ስደተኞች በአፍሪካውና በተቀረው ዓለም በእስር ላይ ያሉ ታዳጊ ኢትዮጵያውያን ስደተኞች ከመካከለኛው ምስራቅ በባዶ እግራቸው ሲመለሱ የምታዩቸው ሁሉ የክብር ህይወትም ይገባቸዋል የህዳሴ ግድብ የህዝብ ፕሮጀክት ነው ለዚህ ቀና ህልም ስንል ብዙ ፈተናዎች ቢገጥሙንም

ሁለተኛውን የውሃይ መሙላት ሂደት ተከትሎ ከግብፅ የወገኑ እንደ ቱኒዚያ ያሉ ሀገራት ሂደቱን ለማስተጓጎል ጉዳዩን ወደ ጸጥታው ምክር ቤት ጎትተውታል ሁለተኛው የውሃ ሙሌት ተቋርጦ በስድስት ወራት ውስጥ አስገዳጅ ስምምነት እንዲፈረም ኢትዮጵያን ከሰው አመልክተዋል እንደተለመደው ግብፅ በውጭ ጉዳይ ሚኒስትሯ በኩል የኢትዮጵያን ተግባር ለአካባቢው ሰላም ታላቅ አደጋ እንደሆነ ለማሳየት ሞክራለች ካለፈው አመት የጀመረው የግብጽ ጥረት ታላቁን የህዳሴ ፕሮጀክት እንደ ተናጠል የኢትዮጵያ እርምጃ እና እንደ ዓለም አቀፍ የደህንነት ስጋት ሆኖ በጸጥታው ምክር ቤት እንዲታይ ጥራለች በአፍሪካ ህብረት እየተደረገ ያለው ድርድር ተቋርጦ ጉዳዩ ወደ ጸጥታው ምክር ቤት እንዲሻገር ነው ጥረቱ ኢትዮጵያ ለቀረበባት ክስ ምላሿ ይህ ነው እየገነባን ያለነው ነው የውሃ ኤሌክትሪክ ኃይል ማመንጫ እንጂ የኒውክሊየር ማብለያ አይደለም የሚል አንፎርቹሌትሊ ር ር ቢካ ጅፕት ንድ ስት ሱዳን ዘር ኦፖዚሽን ቱ ዚስ ሃይድሮኤሌክትሪክ ዳም እዚ የተገኘ ነው ግብፅ ቀጥሎም ሱዳን የዕዳሴ ኤሌክትሪክ ኃይል ማመንጫ ላይ ተቃውሟቸውን ስላሰሙ ነው ማስታወስ ያለብን እነዚህ ጎረቤቶቻችን ትልቅና ትንሽ ግድብ እንዳላቸው ነው ማንንም ሳያማክሩ የውሃ ማስተላለፊያዎችን ገንብተዋል ይህን ሲያደርጉ የተፋሰሱን ሀገራት ባገልለ እና የኢትዮጵያንን የውይይት ጥሪ በተደጋጋሚ ውድቅ አድርገዋል ከዚህ ሁሉ በኋላ የተገነዘብ ነው ተቃውሟቸው በግድቡ ላይ ሳይሆን ኢትዮጵያ ምንም አይነት ውሃ እንዳትጠቀም ለማስቆም ነው እውነታው ግን ይህ ነው እኛ ሌላ አማራጭ የለንም ግብፅና ሱዳን ያላቸውን ያክል እኛ የከርሰ ምድር ውሃ የለንም የባህር ውሃም የለንም ሰባ በመቶ የሚሆነው የሀገሬ ውሃ በአባይ ተፋሰስ ውስጥ ነው ያለው ብንፈልግና ብንሞክር እንኳ

በሦስቱ ሀገራት መካከል ያለው መሠረታዊ ችግር ከቅኝ ግዛትና የጠቅላይነት ስምምነቶችን ለማስጠበቅ ከሚደረግ ጥረት የሚመነጭ ነው ችግርን በፈጠሩ አስተሳሰቦች ችግርን ለመፍታት መሞከር ደግሞ ስምምነቱ እንዳይመጣ እያገደ ነው የጸጥታው ምክር ቤት የቀረበለትን ጥያቄ ኢትዮጵያውያን ከአባይ ወንዝ መጠቀም ይችላሉ ወይስ አይችሉም የሚል ነው ኢትዮጵያውያንን በመወከል በዚህ ምክር ቤት ያሉ አጋሮቻችንን የምጠይቀው ይህን ጥያቄ እንዲመልሱ ነው ኢትዮጵያውያን በአባይ የመጠቀም መብት አላቸውን ወደንም ጠላንም ከአንድ ወንዝ እንጠጣለን በጋራ እንደ ጎረቤትም አብረን መኖርን መማር አለብን ደግመን የምንናገረው በአፍሪካ ህብረት መሪነት በሚደረገው ሂደት ያለን የጸና ቁርጠኝነት አፍሪካውያን ፈተናዎቻችንን በራሳችን ጥበብ በራሳችን ቴክኒካዊ ሙያና ተቋማት ማለፍ አቅሙ እንዳለን በማመን ላይ የተመሰረተ ነው እንደ ሁልጊዜው ታላቁ የህዳሴ ግድብ የጋራ የልማት መሠረት እንጂ የስጋት ምንጭ አለመሆኑን ኢትዮጵያ ዳግም አስረድታለች ሁለተኛው የውሃ ሙሌትም አስቀድሞ በባለሙያዎች ስምምነት በተደረሰበት ሳይንሳዊ መርህ መሠረት እየተፈጸመ ስለመሆኑ ተነግሯል የውሃ ሚኒስትሩ ኢንጂነር ስለሺ በቀለ ይህ ፖለቲካዊ ትርክት ሳይሆን ግልጽ የፊዚክስ ሀቅ ነው ግድቡ አለመሙላት አይችልም ሲሉ አስረድተዋል የህዳሴ ግድብ ሁለተኛው የውሃ ሙሌት በዚህ ዓመት በሐምሌ እና በነሐሴ ወራት እየተካሄደ ነው ለዚህ ሙሌት የሚያስፈልገንን መረጃ አስቀድመን አድርሰናል ይህ በ207 በመጋቢት ወር በሦስቱ ሀገራት ፕሬዝደንቶች በተፈረመው የመሪዎች ስምምነት በግልጽ የሰፈረ ነው ክብሩ ፕሬዝደንት ግድቡን ውሃ መሙላት ግልጽ ፊዚክስ ነው የግድቡ ከፍታ ሲጨምር ውሃው ከላይ ያልፋል ውሃም ከስር ባሉ ማስተንፈሻዎችም ይወርዳል ግድቡ እንደታቀደው በዕቅዱ መሠረት ይቀጥላል ይህ የሚፈጸመው ግብፅና ሱዳን በተስማሙበት ቅደም ተከተል መሰረት ነው በተባበሩት መንግስታት የጸጥታው ምክር ቤት የተደረገው ሙግት ስምምነት እስኪደረስ ድረስ ኢትዮጵያ በሰራችው ግድብ ውሃ መምላቷን እንድታቆምና በአፍሪካ ህብረት እየተደረገ ያለውን ድርድር መቀየር ያለመ ነው ኢንጂነር ስለሽ በቀለ ይህን ጥረት ቅኝ አገዛዝ የተጫነው ሲሉ አጣጥለውታል ከዓመታት በፊት ግብፅና ሱዳን በተስማሙበት የመርሆይ ስምምነት የግድቡ ግንባታና የውሃ ሙላሉ እንደሚቀጥልም ነግረዋቸዋል ኮሎኒያሊዝም ኮሎኒያል ትሪቲስ ዋርት ፍሪሊ ዩታ ናል ኔፊትፍ ቅኝ ግዛትና የአፍሪካን ሀብት ለመጠቀም በቅኝ ገዢዎች የተደረጉ ስምምነቶች የራሳቸውን ሕዝብ ጥቅም ለማስጠበቅ የተደረጉ ናቸው የናይል ተፋሰስ ሀገራት ይህ ችግር መኖሩ ገብቶን ችግሩን ለመቅረፍ እየሠራን ነው በ1999 የናይል ተፋሰስ ኢኒሽቲቭ አቋቁመናል በ2010 ዓ ደግሞ ከ13 ዓመታት ድርድር በኋላ የመርሆች ስምምነትን አጽድቀናል የዚህ ምክር ቤት አባል የሆናችሁ በርካቶችም በገንዘብም በሙያም እገዛ አድርጋችኋል በዚህ ስምምነት የአባይ ተፋሰስ ሀገራት የአባይ ውሃን በፍታዊነትና በምክንያታዊነት ለመካፈል ተስማምተዋል ቅኝ ግዛታዊና ለብቻ የመጠቀም ፍላጎት ተቀባይነት ወዳለውና የዓለም አቀፉን ሕግ ወደሚያከብር ፅንስ ሐሳብ ተሸጋግረዋል ይህ መመሪያ በአሁኑ ጊዜ ተግባራዊ ለመሆን በሀገራቱ ማጽደቅን እየጠበቀ ይገኛል የግብፅ በቅርቡ ደግሞ የሱዳን የማይረካ ፍላጎት ጥያቄ ወይም አልጠግባይነት ጥያቄ የህዳሴ ግድቡ አይደለም ጉዳያቸው የኢትዮጵያ የቀጣይ የልማት እቅድ ነው ውጤታማ የምርህ ስምምነትና ቀጠናዊ መንገዶች ካልተበረታቱ በስተቀር አሁንም ተመሳሳይ ጥያቄ ለምክር ቤቱ መቅረቡ የማይቀር ነው ዛሬ ጉዳዩ ስለ ኢትዮጵያ ግድብ ሆኗል ነገ ደግሞ ስለ አንዱ የአባይ ተፋሰስ ሀገር ይሆናል በተባበሩት መንግስታት ካለፈው ዓመት ጀምሮ የህዳሴ ግድቡ ጉዳይ በጸጥታው ምክር ቤት እንዲያዝ ጥረት ባደረጉ ጥቂት ሀገራት ምክንያት ለመወያየት ቢቀመጥም አጀንዳ አድርጎ ለመቀጠል ግን አሳማኝ ምክንያት አልተገኘም ኢትዮጵያም ለችግሮቻችን መፍትሄ የምንፈልገው ከራሳችን እንጂ ከውጭ አካላት አይደለም ስትል ተሟግታለች አባይ በተፋሰሱ ውስጥ ያሉ የሁሉም ሀገራት ሀብት ነው በ11 ሀገራት ያሉ ቢሊዮኖች ናይል ይገባቸዋል ውሃው ለሁላችንም ይበቃል በዚህ መሰረት የግብፅና የሱዳን ወንድሞቻችንና እህቶቻችን መረዳት ያለባቸው የአባይ ጉዳይ መፍትሄ የሚመጣው ከጸጥታው ምክር ቤት አይደለም መፍትሄ ሊመጣ የሚችለው በቀና እምነት ላይ በተመሰረተ ድርድርና አንዳችን የሌላችንን ልማት እንደ ደህንነት መጠበቅ ስንችል ብቻ ነው ኢትዮጵያ በአፍሪካ ህብረት የሚመራውን የስምምነት ድርድሮችን ለመቀጠል ዝግጁ ናት መፍትሄውም እጃችን ላይ ነው በጋራ ስምምነት ላይ በመድረስ ለዓለም ህዝቦች መልካም ዜና ማብሰር እንችላለን ክቡር ፕሬዝደንት ይህን ምክር ቤት የምጠይቀው ጉዳዩን ተገቢ ወደ ሆነው የአፍሪካ ህብረት እንዲመራውና ግብፅና ሱዳን በመተማመንና በቁርጠኝነት በድርድሩ እንዲሳተፉ እንዲያበረታታን ጠይቃለን የጸጥታው ምክር ቤት በታላቁ ህዳሴ ግድብ ላይ ያደረገው ይህ ንግግር የመጨረሻው እንዲሆንም እጠይቃለሁ በመጨረሻም የኢትዮጵያ ዲፕሎማሲያዊ ጥረት ሚዛን ደፍቷል አሜሪካን ጨምሮ ሩሲያ ቻይና ፈረንሳይ ህንድ ህንድና ሌሎች ሀገራት የህዳሴ ግድቡን አስመልክቶ የሚደረጉ ድርድሮች በአፍሪካ ህብረት አደራዳሪነት ይቀጥል ብለዋል ግብጽና ሱዳን እንደ ጣሩት ጉዳዩ የጸጥታው ምክር ቤት ቀጣይ አጀንዳ ሳይሆንም ቀርቷል ከምክር ቤቱ ዲፕሎማሲያዊ አሸናፊነት አስከትሎ መግለጫ የሰጡት ኢንጂነር ስለሽ በቀለ አስቀድሞም ጉዳዩ ወደ ጸጥታው ምክር ቤት መምጣት አልነበረበትም ብለዋል ሚኒስትሩ በስፍራው ከነበሩ ዘጋቢዎች ጥያቄዎች ተነስተውላቸዋል ጋዜጠኞች ኢትዮጵያ ግድቡን ለምን ከሉዓላዊነት ጋር እንደምታያ ይዘውና ግድቡን ውሃ የመሙላት ሂደት ቢዘገይስ ሲሉ ጠይቀዋል በዛሬው ስብሰባ አብዛኛው የጸጥታው ምክር ቤት አባላት የተናገሩት ሁሉንም ተደራዳሪ አካላት ማለትም ኢትዮጵያ ሱዳንና ግብጽን ወደሚያስማማ የጋራ መፍትሄ እንድትደርሱ ነው በእርስ እይታ ምን አይነት መፍትሄ ነው ሁሉንም አካላት ሊያስማማ የሚችለው ሶስቱንም አካላት የሚያረካ መፍትሄን ለማምጣት ሁሉም ሀገራት በጋራ መስራታቸው ጠቃሚ ነው እኛ እሱ ላይ እየሠራን ነው ሕግና ደንቦችን ስታዩ ለሁላችን ጥሩ የሚሠሩ ናቸው ፍትሃዊና ምክንያታዊ ተጠቃሚነት ያለ ጉዳት መርህን በመከተል ትብብርና የጋራ ተጠቃሚነትን በሚያረጋግጥ መልኩ እንሰራለን። ኢትዮጵያ በተለያዩ ባለሥልጣኖቹ አማካኝነት በምትሰጠው መግለጫ ጉዳዩ የሉዓላዊነት እንደሆነ እና ለወደፊትም ሌሎች ተጨማሪ ግድቦችን የመስራት እቅድ እንዳላ አስታውቃለች እርስዎ ይህን ጉዳይ አሁንም የኢትዮጵያ የሉዓላዊነት ጉዳይ አድርገው ነው የሚመለከቱት ስለ ወደፊት የግድቡ እቅዳች ውስጥ ምን ይላሉ ኢትዮጵያ የወደፊትና አሁናዊ ፍላጎቶች አሏት አሁን እንደሚታወቀው 65 ሚሊዮን ዜጎቿ ያለ ኤሌክትሪክ ኃይል ነው እየኖሩ ያሉት ነገር ግን ወደ ታችኛው ተፋሰስ ሀገራት ብትሄድ መቶ በመቶ የኤሌክትሪክ ኃይል አዳርሰዋል ውሃ የኤሌክትሪክ ኃይል ማመንጫ አንዱ አማራጭ ነው የመጠጥ ውሃን ብትወስድ በኢትዮጵያ 25 ሚሊዮን ዜጎቿ የንጹህ መጠጥ ውሃ አያገኙ ውሃ መጠጣት አለብን ይህን ችግር መቅረፍና ለህዝቦቻችንም መፍትሄ ማምጣት አለብን ይህም የሚያሳየው በምግብ ራሳችንን መቻል እንዳለብን ነው አለም ላይ በሁሉም ቦታ መሰደዳችን መቀጠል የለብንም በቂ ምግብ ውሃና የኤሌክትሪክ ኃይል ማቅረብና የሥራ ዕድልንም መፍጠር አለብን ከ120 ሚሊየን ህዝብ ውስጥ 7 በመቶ ያህሉ ከ30 ዓመት በታች ነው ይህ ሁሉ ሰው ሕልም ሊኖረው ይገባል ይህንን ህልም እኛ እውን ማድረግ አለብን እርሶ ለምክር ቤቱ እንዳሉት ጉዳዩ በአፍሪካ ህብረት ውሳኔ እንዲደረስበት ትፈልጋላችሁ ታዲያ ለምን የግድቡን ሙሌ ታቁማችሁ የዚህ የቅን ሐሳብ ተምሳሌት በመሆን ድርድሩ በድጋሚ እንዲካሄድ አታደርጉም ይህን ጥያቄ ስላነሳ አመሰግናለሁ አውቃለሁ በአሁኑ ጊዜ ሁሉም በአባይ ተፋሰስ ያሉ ግድቦች እየሞሉ ነው ምክንያቱ ደግሞ የዝናብ ወቅት ስለሆነ ነው ሐምሌ ነሐሴና መስከረም ውሃው ለጋስ ነው እንዲያውም በጎርፍ ምክንያት ጥፋት የሚደርስበት ጊዜ ነው ሕዳሴ ግድቡ እኮ ይህንኔ የጎርፍ አደጋ የመከላከል ዕድልንም ፈጥሯል ጉዳዩ ይህ አይደለም ሁለተኛ ይህንን ከኢትዮጵያ አንጻር ስታየው እኛ 77 ቢሊየን ኪዩቢክ ሜትር ውሃ ለአባይ እናበረክታለን እናም 135 ቢሊየን ኪዩቢክ ሜትር ውሃ ግድባችንን ለመሙላት ብንይዝ ፍትሐዊ ነው ግድቡን የሠራ ነው ልንሞላ ነው ሥራ ልናስጀምረውና ልንጠቀምበት ነው የጸጥታው ምክር ቤት በኢትዮጵያና በግብፅ በኩል ሙግቶችን አስተናገደ ግብፅና ሱዳን ያቀረቡት ግድቡ የዓለም የሰላም ስጋት ነው የሚለው ሐሳብ ተቀባይነትን አላገኘም ድርድሩም ወደ አፍሪካ ኅብረት ይመለስ ተብሏል ኢትዮጵያ ግን ለግብፅና ሱዳን ተጨማሪ ግብዣ ቅርባላችኋለች በክረምቱ እየተካሄደ ባለው የችግኝ ተከላ እንዲሳተፉ ኢንፋክት ኮንስትራክቲንግ ዳምስ ኢዝ ፓርት ኦፍ ፎከስ በእርግጥ ግድብን በመገንባት የትኩረታችን አንዱ ክፍል ነው ዋናው ዓላማችን የተጎዳውን የተፈጥሮ ሀብታችንን እንዲያገግም በማድረግ እና ተጨማሪ ጉዳቶችን ለማስቆም ነው በጠቅላይ ሚኒስትራችን በዶክተር አብይ አህመድ አነሳሽነት በተጀመረው የአረንጓዴ አሻራ መርሃ ግብር ሀብታችንን መጨመር ብቻ ነው በአምስት ዓመታት ውስጥ ከምንተክለው 20 ቢሊዮን ችግኞች ውስጥ አስር ቢሊዮኑን ባለፉት ሁለት ዓመታት ተክለናል ይህ መርሃ ግብር ጎረቤቶቻችን ሊከተሉት የሚገባቸውን የአፍሪካ ህብረት የአረንጓዴ መቀነት ፕሮጀክት ድርሻም ጭምር ያዘ ነው ግብፅና ሱዳን ይህንን የችግኝ ተከላ ዘመቻ እንዲቀላቀሉ እንጠይቃለን ይህ የተፈጥሮ አደጋዎችን ለመቋቋምና ሀብታችንን የሚጨምር ተግባር ነው